ሰላም ጤና ይስጥልን ተመልካቾቻችን፣ የከኢትዮ ኖርዌይ እየተዘጋጀ የሚቀርብላችሁ ሳምንታዊ የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናዎችን እንደሚከተለው አሰማችኋለሁ። ከእያንዳንዱ የኢትዮጵያ ሚኒስቴር በስተጀርባ ህወሓት እንዳለ የዓለም አቀፍ ዘር ማጥፋት መከላከል ድርጅት ሊቀመንበር ዶክተር ግሪጎሪ አስታወቁ። በጎንደር የሚታየው ውጥረት የኢትዮጵያ ፖለቲካ መርዛማ ተፈጥሮን የሚያሳይ ነው ሲል ዘጋርዲያን መዘገቡንና ሌሎችንም ዘገባዎች ይዘናል። አብራችሁን ቆዩ። በህወሓት ጄኔራሎች የሚመራው የኢትዮጵያ ሰራዊት ኮማንድ ፖስት ታራሚ ያላቸውን ንጹሃን ዜጎች ዩኒፎርም በማልበስ የዲሞክራሲ ጥያቄ በአደባባይ አይደግመኝም ቢያሰኝም አገሪቱ ተረጋግታለች የሚል ፕሮፓጋንዳ በሰፊው ቢያሰራጭም ኢትዮጵያውያን ለዲሞክራሲና ለነጻነት የሚያደርጉትን ትግላቸውን በየአቅጣጫው አጠናክረው ቀጥለዋል። በቃፍታ አብዳሪፍ አብራጅራ በወልቃይት ጠገዴ ዋና ከተማ ቃርቃራ በታች አርማጭሆ አርበኞች ግንቦት 7 ጥቃት መፈጸሙን ገልጿል። የወልቃይትና የአርማጭሆ ሚኒሻ አባላት ትግሉን በብዛት መቀላቀላቸውም ተገልጿል። በርካታ የሰራዊቱ አባላትም ከነመሳሪያቸው ትግሉን እየተቀላቀሉ መሆኑን አርበኞች ግንቦት 7 በዚህ ሳምንት ባስተላለፈው ዜና ዘግቧል። በቋራ የአማራ የነጻነት ተጋ አርበኞች ህወሓት ኢህአዴግ ባስተማረው አዲስ ሰራዊት ላይ ከፍተኛ ጉዳት አድርሰዋል። አቶ ዘውዱ የተባሉ የወልቃይት የአማራነት ጥያቄ አቅራቢ ኮሚቴ አባል 5 ወታደሮችን ገለው ተሰውተዋል። ከአቶ ዘውዱ ገብረ እግዚአብሔር ጋር አቶ ሙሉ ከበደ የተባሉት የወልቃይት የአማራነት ጥያቄ አቅራቢ ኮሚቴ አባል ህወሓት በሰነዘረባቸው ጥቃት ተሰውተዋል። የቀብራቸው ስነ ስርዓትም በቃፍታ ሁመራ ተፈጽሟል። ይህንን ተከትሎ ህዝቡ በብዛት ወደ ጫካ መግባቱም ተዘግቧል። ማይሰገር በሚባል ቦታ በኢንቨስተርስም ሲንቀሳቀስ የነበረው የህወሓት ሰላይ በርሄ ጎሴና ልጃቸውና ተወካያቸው በነጻነት አርበኞች ተጠልፈዋል። በሌላ በኩል የአማራ የነጻነት አርበኞች ትግላቸውን አጠናክረው መቀጠላቸውን አርበኛ ጎቤ መልኬ ለአማራ ሬዲዮ በሰጡት ቃለ ምልልስ ገልጸዋል። ኢትዮጵያውያን በውጭም በውስጥም ከነጻነት ታጋዮች ጎን እንዲሰለፉም ጥሪ አቀርበዋል። ህወሓት መራሹ የኢትዮጵያ ወታደራዊ አመራር ኮማንድ ፖስት አማራን ከአማራ ጋር ለማዋጋት የሚያደርገው ሙከራ መክሸፍ እንዳለበትም አሳስበዋል። የወልቃይት የአማራነት ጥያቄ አቅራቢዎች የግንቦት 7 አባላት ናቸው፣ አሸባሪዎች ናቸው በሚል የቀረበባቸው ክስ ተራ ፕሮፓጋንዳ መሆኑንም አስረድተዋል። ኮሚቴዎቹ የተከሰሱት የአማራነት ጥያቄ ራሱ ህወሓት ባወጣው ህገ መንግስት መሰረት ስለጠየቁ ብቻ ነው። ሀቁን ለመሸፈንና ጥያቄውን ለማዳፈን የተጠቀሙበት የቅጥፈት መርህ አንዱ አካል ነው ብለዋል። ህወሓት መራሹ ኮማንድ ፖስት የነጻነት ጥያቄ አይደግመንም አስብሎ የፈታቸው ከ9000 በላይ የሚጠጉ ኢትዮጵያውያን ከፍተኛ አቀባበል ተደርጎላቸዋል። በኦሮሚያ ክልል ህዝቡ የትግሉ ምልክት የሆነውን እጅ ማጣመር በማሳየት የጀግንነት አቀባበል አድርጎላቸዋል። ትግላቸውንም አጠናክረው እንደሚቀጥሉ ቃላቸውን ሰጥተዋል። ህዝብን በአደባባይ ለዲሞክራሲና ነጻነት ጥያቄ አይደግመንም ያሰኘ በኢትዮጵያም ሆነ በዓለም ታሪክ ውስጥ ያልታየ ያለንበትን ክፍለ ዘመን የማይመጥን የወረደ ድርጅት ነው ሲሉ አንዳንድ አስተያየት ሰጪዎች ተናግረዋል። ሰሜን ሸዋ መራቤቴ አካባቢ የሚኖሩ ሰዎችን መሳሪያቸውን ሊቀሙ የሄዱትን የህወሓት ወታደሮች ሁለቱን በመግደል መሳሪያቸውን በመቀማት ጫካ መግባታቸው ተዘገበ። ዲሴምበር 22 2016 ሰሜን ሸዋ መራቤቴ አካባቢ መሳሪያቸውን ሊቀሙ የሄዱትን የህወሓት ወታደሮች ካጠቁ በኋላ ሸፍተዋል። 2 ቅጥረኛ ገለው መሳሪያቸውንም ቀምተው ተሰውረዋል። ህወሓት ከደብረ ብርሃን ጭምር ኃይል አስመጥቶ በጉዳዩ የሌሉበትን ሰዎች ጭምር 15 ሰዎችን አስሯል። ጀማና ወንጭት አካባቢ መንገድ እንደተዘጋ መረጃዎች ይጠቁማሉ። በተያያዘ ዜና የደብረ ብርሃን ዩኒቨርሲቲ የገበያ ማዕከል በእሳት መውደሙ ተዘግቧል። በዩኒቨርሲቲው ተጨማሪ እሳት ይከሰታል በሚል ከፍተኛ ውጥረት ተፈጥሯል። ከእያንዳንዱ የኢትዮጵያ ሚኒስቴር በስተጀርባ ህወሓት እንዳለ የዓለም አቀፍ ዘር ማጥፋት መከላከል ድርጅት ሊቀመንበር ዶክተር ግሪጎሪ አስታወቁ።
በአሁኑ ሰዓት ኢትዮጵያን እያሽከረከሯት ያሉት ህዋሃቶች መሆናቸውንም ዶክተር ግሪጎሪ አስታውቋል። ዶክተር ግሪጎሪ ንግግሩን ያደረጉት የአኑዋክ ማህበረሰብ ጅምላ ጭፍጨፋ የተካሄደበትን ቀን ለማስታወስ በተዘጋጀው ልዩ ፕሮግራም ላይ ነው። ዲሴምበር 13 2003 ከ400 በላይ አኑዋክ ኢትዮጵያውያን በግፍ በህዋሃት ትዛዝ መጨፍጨፋቸው ይታወሳል። አሁንም ቢሆን አኑዋኮች በተወለዱበት ሀገራቸው መሬታቸውን ተቀምተው ነፍታቸውን ተነጥቀው እንደሚገኙ የክልሉ ተወላጅ የሆኑት አቶ ጊብሰን ኦባንድና ኦዳላዳ ለኢሳት ገልጸዋል። አኑዋክ በአገሩ እንደ አራተኛ ዜጋ እንደሚቆጠር ማስረድተዋል። ሁለቱ የሰባይ መብት ተሟጋቾች ጋምቤላንም በደቡብ ሱዳን ተወላጅ ኑዌሮች እንደሚያስተዳድሯቸው ገልጸዋል። በአሁኑ ሰዓት ጋምቤላን የሚያስተዳድራት የሬክ ማቻር የአክስት ልጅ መሆኑንም አስታውቀዋል። በህዝባዊ ቢተኝነቱ ወቅት ጎንደር ሄደው ሲጨፈጭፉ የነበሩትም ከሱዳን የመጡ ኑዌሮች መሆናቸውንም አልሸሸጉም። የጋምቤላን መሬት ተወላጆችን አፈናቅለው የህዋት ካድሬዎች መቆጣጠራቸውንም አስረድተዋል። በቅርቡ በሚዲያ የቀረቡት 2000 የትግራይ ተወላጆች በጋምቤላ በመናካይደው ልማት ችግር ገጠመን ብለው ያቀረቡት አቤቱታ ተራ ፕሮፓጋንዳ መሆኑንም ተወላጆቹ ገልጸዋል። የአምቦ ተማሪዎችን ተቃውሞ ተከትሎ በኦሮሚያ አዲስ ውጥረት ነክሷል። የአምቦ የሁለተኛ ደረጃ ተማሪዎች ዶክተር መራራ ጉዲና፣ አቶ በቀለ ገርባና የታሰሩ የፖለቲካ እስረኞች እንዲፈቱ የተቃውሞ ትዕይንት አድርገዋል። በግንጪ፣ በጉደር፣ በአወዳይና በሻሸመኔ ከፍተኛ የሆነ ወታደራዊ ጥበቃና አሰሳ እየተካሄደ መሆኑ ታውቋል። የአስቸኳይ ጊዜ አዋጁ እንዲነሳና ህዋት ስልጣን እንዲለቅ ተቃውሞ ሲያሰሙ ውለዋል። ከዚሁ ጋር በተያያዘ 3 የመንግስት መኪኖች ጥቃት እንደደረሰባቸው ታውቋል። በጎንደር የሚታየው ውጥረት የኢትዮጵያ ፖለቲካ መርዛማ ተፈጥሮን የሚያሳይ ነው ሲል ዘጋርዲያን ዘገበ። በጎንደር የተከሰተው ግጭት ዋናው ምክንያት የወልቃይት ጉዳይ መሆኑን ዘጋርዲያን ጽፏል። ወልቃይት በረጅም ጊዜ ታሪክ እንደሚታወቀው በጎንደር ስር መሆኑንም ዘግቧል። አሁን ግን የትግራይ ነጻ አውጪ ድርጅት አስገድዶ ወደ ትግራይ መከለሉ የውጥረቱ መንስኤ ነው ብሏል። በተመሳሳይ ተቃውሞ በኦሮሚያ ክልልም ለረጅም ጊዜ መካሄዱንም አስታውቋል። ችግሩን በመፍታት ፋንታ ህዋሃት 24000 ሰዎችን በማሰር አፈናውን በመጨመርና ባለስልጣኖችን በማቀያየር ለመቆጣጠር መሞከሩንም ዘግቧል። አውሮፓ ሽብር መከላከልን ማጠናከር አለባት ሲሉ አንድ የእስራኤል ኤክስፐርት አስጠነቀቁ። አፍተን ፖስተን በዲሴምበር 22 2016 እንደዘገበው የእስላማዊ አክራሪ ቡድን በሶሪያና ኢራቅ በተከላካይነት ደረጃ ላይ ይገኛል። ይህ በአውሮፓ የሽብር ጥቃትን ስጋት ከፍ ያደርጋል። አውሮፓ ራሱን ከሽብር አደጋ መጠበቅ ይችላል ብለዋል እስራኤላዊው ኤክስፐርት። በጀርመን ሀገር በርሊን ለገና ገበያ በተሰበሰቡ ሰዎች ላይ መኪና በማሽከርከር ሽብር ዲሴምበር 19 2016 ህዝቦች መሞታቸውን ተከትሎ ነው ኤክስፐርቱ አስተያየታቸውን የሰጡት። ቱኒዚያዊው መሐመድ ላሃጅ ቦሆለል በፈረንሳይ የባህር ዳርቻ ኒስ የጭነት መኪና በሰዎች ላይ በማሽከርከር ጁን 14 2016 86 ሰዎችን መግደሉ ይታወሳል። በመጋቢት ወር በቤልጅየም ሀገር በአውሮፕላን ጣቢያና በባቡር ጣቢያ ከፍተኛ የሽብር አደጋ መድረሱም ይታወሳል። ኤክስፐርት ኤሊ ካርማን እንደሚሉት አሁንም የአውሮፓ ሽብርተኞችን የመከላከል ስራ በቂ አይደለም። የሽብር መከላከሉ ስራ አጣዳፊ ነው። እስራኤል የረጅም ጊዜ ልምድ አላት። አውሮፓ ከእስራኤል መማር ትችላለች። አውሮፓ ለጸረ ሽብር ስራ ከፍተኛ ገንዘብ መመደብ አለባት። ህዝቡም ይህንን ሊረዳ ይገባል። አካባቢዎችን ከተሽከርካሪ መከላከል፣ ማህበረሰቡ እንዲጠነቀቅ ማድረግ፣ ፖሊስን መሳሪያ ማስታጠቅ፣ ፖሊስን ማጠናከር፣ ለረቀቀ የጸረ ሽብር ቴክኖሎጂ ገንዘብ መመደብ አስፈላጊ መሆኑንም ገልጸዋል። በሌላ በኩል በኦስሎ ዩኒቨርሲቲ የአክራሪነት ተመራማሪ የሆኑት ቱርቢዮን የዚህ አይነት ማህበረሰብ ያስፈልገናል ወይ ሲሉ ይጠይቃሉ። ምክንያታዊ የሆነና ሚዛናዊ የሆነ የጸረ ሽብር እንቅስቃሴ ነው የሚያስፈልገው ብለዋል። በየቀኑ ሽብርና ማስጠንቀቂያ ከሚደርስባት ከእስራኤል ጋር የሚመሳሰል
የጸረ ሽብር ስራ በአውሮፓ አስፈላጊ አይደለም ብለዋል ተመራማሪው። ከተወሰነ አደጋ የመከሰት እድል ጋር መኖሩን መማር አለብን ሲሉም አክለዋል። በሌላ በኩል ማህበረሰቡ የሚጠረጥረውን ሁሉ ለፖሊስ ሪፖርት ማድረግ አለበት ሲሉም አስታውቀዋል። በዓለም ሊተገበር የማይችለውን ስራ የሚቻል ተልእኮ ለማድረግ የምችለውን ሁሉ ሞክሬያለሁ ሲሉ ባንኪሙን የተባበሩት መንግስታት ሴክሬታሪነት በስልጣን ዘመን ወቅት ባደረጉት የመጨረሻ ቃለ ምልልስ ገለጹ። ከተባበሩት መንግስታት ጥገኝነት ጠያቂነት እስከ ድርጅቱ ሴክሬታሪነት ያሳለፉትን የስራ ጊዜ አስረድተዋል። ባንኪሙን ሴፕቴምበር 31 2016 የተባበሩት መንግስታት ሴክሬታሪነት ስልጣናቸውን ያስረክባሉ። ባንኪሙን ስልጣናቸውን የጀመሩት ጃንዋሪ 1 2007 ነው። የመጀመሪያው የተባበሩት መንግስታት ሴክሬታሪ ኖርዌጂያዊው ተርግሊ ተኪያቸውን ዳኮርማል ሾድን ሲረከቡ በዓለም የማይቻለውን ስራ ለመስራት እንኳን ደህና መጣህ ብለው ነበር። ባንኪሙን በዓለም ሊተገበር የማይችል የተባለለትን የተባበሩት መንግስታትን ስራ በስልጣን ዘመናቸው እንዴት እንደፈጸሙት ተጠይቀዋል። የማይቻለውን ስራ ወደ የሚቻል ተልእኮ ለመቀየር ያለኝን ሁሉ ኃይል ጊዜና ፍላጎት ተጠቅሜያለሁ ብለዋል። ሀቁን ለመናገር በርካታ ጉዳዮችን በጅምር ነው የተውኳቸው ሲሉም አክለዋል። የበለጠ መቀራረብ፣ አንድነት፣ ዓለም አቀፋዊነት ይጠበቅብናል። ቀጣይነት ያለው ልማት በ2030 የፓሪስ የአየር ንብረት ስምምነት ሁለቱ ታላላቅ የምንኮራባቸው ውጤቶች የታቀዱ ራዕዮች ናቸው። በተጨማሪ የጾታ እኩልነት ላይም ትኩረት አድርጌያለሁ። በርካታ አቅም ያላቸው ሴቶችን ስልጣን ላይ አስቀምጫለሁ። ቀጣዩ ሴክሬታሪም ይገፉበታል ብዬ እገምታለሁ። ለተተገበሩት ተግባራት የድርጅቱን የሥራ ባልደረቦችንና አባል አገሮችን አመስግነዋል። የተፈጸሙት ተግባራት የጋራ ውጤቶች መሆናቸውንም ገልጸዋል። ካልተሳኩት ነገሮች መካከል ደግሞ በርካታ ግጭቶችን በዓለማችን መከሰታቸውን ገልጸዋል። የግጭቶቹ ምክንያቶች ደግሞ ህዝቡ ሳይሆን መሪዎች መሆናቸውም አሳዝኗቸዋል። መሪዎች የተባበሩት መንግስታት ሰብአዊ መብት ጥበቃ ህግን አያከብሩም። በመሆኑም በርካታ ግጭቶች ተከስተዋል። ስራው ትችት የሚበዛበት ረጅም ሰዓት ለመስራት ረጅም ለመጓዝ የሚያስገድድ ነው። እንዴት ተወጡት የሚለውን ጥያቄ እንደሚከተለው መልሰዋል። ጠንካራ ቁርጠኝነት ካለ ስራ ላይ ትኩረት ከተደረገና በማከለ መልኩ እስከ ተሰራ ድረስ ምንም የማይቻል ነገር የለም ብለዋል። የማጣው ነገር ቢኖር ባልደረቦቼ ለሰው ልጆች ሲሉ የሚያሳዩት ትብብርና ቆራጥነት ነው። ስለራሳቸው አያስቡም፣ የቆረጡ ናቸው። የዓለም ህዝብ የሰጣቸውን ተልእኮ ለመወጣት ደፋ ቀና ይላሉ። በአካል ከድርጅቱ ብወጣም ልቤ ግን ምንጊዜም ከድርጅቱ ባልደረቦች ጋር ነው ብለዋል። መርሆች ላይ ማተኮር፣ ሌሎችን ማክበር፣ ለማህበረሰቡ መስራት አስፈላጊ መሆኑንም አብራርተዋል። ለተተኪያቸው ተነሳሽነትና ይቅርባይነትን እንዲያዘወትሩም መክረዋል። ከጦርነቱ ተርፈው በተባበሩት መንግስታት በሚታደል ምግብ ተመግበው አድገው የተባበሩት መንግስታት ሴክሬታሪ መሆንን እንዴት አዩት ለሚለው ጥያቄም መልስ ሰጥተዋል። የተባበሩት መንግስታት ባይኖር ኖሮ እኔ ለዚህ አልበቃም ነበር። በዓለማችን ማንም ወጣት የኔ እጣ ፈንታ እንዳይደርስበት ከፍተኛ ጥረትና ሙከራ አድርጌያለሁ። ስደተኞችን ሳገኝም እኔም እንደናንተ ነበርኩ፣ እናንተም አንድ ቀን እንደኔ ትሆናላችሁ እላችኋለሁ። ተስፋ አትቁረጡ፣ አንድ ቀን የተባበሩት መንግስታት ሴክሬታሪ ትሆናላችሁ። ምክንያቱም የተባበሩት መንግስታት ለ65 ዓመት ከኔ ጋር እንደቆመ ሁሉ እኛም ከእናንተ ጋር እንቆማለን። ባንኪሙን ስለ ቤተሰብ ተጠይቀው ነበር። ቤተሰብ የዋና ነው። ቤተሰብ ከሌለ ማህበረሰብ፣ አገር፣ ዓለም አይኖርም። ስለዚህ ለቤተሰብ ፍቅርና ድጋፍ መስጠት አለብን። አሳታፊ በሆነ ውይይት ችግሮችን ሲፈቱ መቆየታቸውንም ገልጸዋል። በቀሪው ህይወታቸው ምን ይሰራሉ የሚለውን ጥያቄ መልሰዋል። እኔ ግልጽ ሰው ነኝ። ባለኝ ችሎታ ሁሉ አገሬን ከአገሬም በላይ ሰፊ ማህበረሰብ ለማገልገል ዝግጁ ነኝ ብለዋል። ጥያቄው የቀረበላቸው ከተባበሩት መንግስታት የዜና ማዕከል ዲሴምበር 22 2016 ነው። It has been a great privilege for me to serve this great organization. My motto was that I'll make
this most impossible job into possible mission. I have been trying during last 10 years. I have been devoting all my time and passion and energy. But frankly speaking, realistically, I may have to leave many things unfulfilled. We needed to have a much more sense of unity and much more global solidarity and the compassion. But we have not been able to see. Without the member states' full support, it has been quite difficult. But at the same time, we achieved the very important visions, like a sustainable development goals targeting by 2030, covering all spectrums of our life, including our Earth, and Paris Agreement on climate change.